ሰላም ዲናችሁ ዲቻናል ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የዜና ቻናል ለከፈታችሁም ሆነ ለመክፈት ላሰባችሁ ሰዎች እንዴት አድርገን በቀላሉ የዜና ኢንትሮ በሚገርም ሁኔታ በካይነማስተር መስራት እንደምንችል አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይህንን ቪዲዮ ከወዳችሁት ላይክ በማድረግ መጀመራችሁን አትርሱ። ሌላ ሰውም ይጠቅማል ካላችሁ ሼር በማድረግ ተባበሩን ጠይቃለሁ። ወደ ቪዲዮ እንገባለን። ኢንትሮውን ለመስራት የተጠቀምኳቸውን ቴምፕሌቶችን ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። በተጨማሪም የተጠቀምኩትን ባግራውንድ ሚውዚክ ከስቱዲዮ ላይ እንዴት በቀላሉ ማውረድ እንደምትችሉ አሳያችኋለሁ ማለት ነው። መጨረሻ ላይ እስከ ቪዲዮ መጨረሻ መመልከታችሁን አትርሱ። ቪዲዮን ከወዳችሁት ላይክ ማድረጋችሁንም እንዳትረሱ። ማል ላይ ማብራት በሚያስፈልግበት ጊዜ ላይ በድምጽ ገባለሁ። ቪዲዮ ስለሚረዝም ግን አብዛኛው ፓርት ድምጽ አይኖርም ማለት ነው። የማደርገውን ነገር ተከትላችሁ ማድረግ ትችላላችሁ ማለት ነው። እንደምትወዱት እርግጠኛ ነኝ።
አሁን ደግሞ በቪዲዮ ላይ ተጠቀምኩትን የዜናውን ድምጽ እንዴት የዜናውን የኢንትሮን ድምጽ እንዴት በቀላሉ እንዳወረድኩት ቾሎ ማለት ነው እሱን ለማድረግ ክሮምን ትከፍታላችሁ ክሮም ከፍታችሁ ወደ ዩቲዩብ ስቱዲዮ ትሄዳላችሁ ማለት ነው እንደምታውቀው ከዩቲዩብ ላይ ማለትም ዩቲዩብ ላይ ኮፒራይት ፍሪ ብለው የሚለቁ ቻናሎች አሉ ነገር ግን ከነዛ ቻናሎች ላይ አውርዳችሁ ስትጠሙ ብዙ ጊዜ ክሌም ምናምን ይላክባችኋል ማለት ነው በተለያዩ ብዙ ታይ ከሆነ ኢሜልም ሊልኩላችሁ ይችላል ብር ክፈለም ብለው ስለዚህ እሱ ብዙም ሴፍ ስላልሆነ አሁን እንዴት አድርገን ምንም የማያስጠይቀንን ሚውዚክ እንዴት በቀላሉ ማውረድ እንደምችል አሳያችኋለሁ ማለት ነው ስለዚህ አሁን ስቱዲዮን ከፍቻለሁ ስቱዲዮን ከፈታችሁ በኋላ እንደምታዩት መጨረሻ ላይ የሚውዚክ ምልክት አለች እዚህ ጋር እንደምትመለከቱት የሚውዚክ ምልክት አለ እሱን ትነኩታላችሁ ማለት ነው እንደምትመለከቱት እሱ እንደነካውኝ ዘፈኖችን ያመጣላችኋል ማለት ነው እውነት ለምናገር እዚህ ላይ ያሉ ሚውዚኮች የዚህን አክልም መሳጭ አይደሉም ነገር ግን ብዙ ሰዓታችሁን ተጠቅማችሁ ሰርች ብታደርጉ አሪፍ የሆኑ ሚውዚኮችን ታገኛላችሁ ማለት ነው በዛኛው ተጠቅማችሁ ኮፒራይት ክሌም ምናም ከሚባልባችሁ ከዚህ ላይ ሰርች አድርጋችሁ አሪፍ የሚባሉት ሚውዚኮችን አውርዳችሁ መጠቀም ትችላላችሁ ማለት ነው ስለዚህ አሁን እኔ ያወረድኩት ሚውዚክ ላሳያችሁ እዚህ ጋር እንደምታዩት የሰርች ባር አለ እሱ ጋር ኒውስ ብላችሁ ጽፋላችሁ ማለት ነው እንደምታዩት ኒውስ ብዬ ጽፌያለሁ ሰርች አደርጋለሁ ማለት ነው እንደምታዩት ኒውስ ብላችሁ ሰርች ካደረጋችሁ በኋላ እዚህ ጋር በጣም ብዙ ይዘረዝርላችኋል ማለት ነው እዚህ ጋር ግን ማስተዋል ያለባችሁ ነገር ቢኖር እዚህ ጋር እንደምታዩት የተለያዩ ምልክቶች አሉ ማለት ነው እዚህ ጋር ላይሰንስ ታይፕ የሚለው ጋር ስታዩ እዚህ ጋር የዩቲዩብ ምልክትና ደግሞ 2 ሲሲ ያለበት አለ አንዴ ይቅርታ አሁን እዚህ ጋር እንደምትመለከቱት እታች ጋር ሲሲ የሚለው አሉ ማለት ነው እነሱን ኢንፎርሜሽን ላይ ሄዳችሁ ነክታችሁ አሁን እነሱን መጠቀም ከፈለጋችሁ እዚህ ጋር ነክታችሁ እንደምታዩት ይሄንን ዲስክሪፕሽናችሁ ላይ ኮፒ እንድታደርጉ ይጠይቃችኋል ማለት ነው ሲሲ የሚለውን ስትነኩ ነገር ግን የዩቲዩብ ምልክት ያለባቸው ሁሉም ፍሪ ናቸው ምንም አይነት ኮፒ አድርጋችሁ ዲስክሪፕሽን ላይ የምታስቀምጡት ነገር የለም እሱን በመጠቀም በቀላሉ የዩቲዩብ ቻናላችሁ ላይ የሚጋሩ ሙዚኮችን መጠቀም ትችላላችሁ ማለት ነው እኔ ግን ቅድም የተጠቀምኩት የዜና ኢንትሮ ዘፈን ይሄኛው ነው ስለዚህ እሱን አወርዳለሁ ማለት ነው ስለዚህ ቀደም ብዬኔ ስላወርኩት ማውረድ አይተበቅብኝም እናንተ ግን ከዚህ ላይ በቀላሉ አወርዳችሁ መጠቀም ትችላላችሁ ማለት ነው እንደምታዩት ምንም አይነት ዲስክሪፕሽን ላይ ማስቀመጥ አይተበቅብኝም ማለት ነው ላይሰንሱ ፍሪ ነው አንዳንዴ ግን ዩቲዩብ ራሱ ከስር ላይሰንስ ሊሰጥባችሁ ይችላል ዲስክሪፕሽን ላይ እንደዛ ነው ማለት ነው ይሄኛው ስለዚህ ከዚህ ላይ በቀላሉ ዘፈኑን ማውረድ ትችላላችሁ ማለት ነው ሌሎችን ቴምፕሌቶች የተጠቀምኳቸውን የዜና ኢንትሮን ቪዲዮ የቴሌግራም ቻናል ላይ አስቀምጥላችኋለሁ ከዛ ላይ በቀላሉ ዳውንሎድ በማድረግ የሚገርም ኢንትሮ መስራት ትችላላችሁ ማለት ነው የዛሬው ቪዲዮን ይመስል ነበር ቪዲዮን ከወዳችሁት ላይክ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ ሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ማድረግ እንድታግዙን ጠይቃለሁ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም